ሰላም እንዴት ናችሁ? ውድ የዩቲዩብ አድማጭ ተመልካቾቻችን በድጋሚ እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ። ዛሬም እንደተለመደው በክፍል 45 ሌቭል 3 እና ሌቭል 4 ዲፕሎማት COC ጥያቄና መልስ ይዤላችሁ ቀርብ ያለውኝ ውድ አድማጭ ተመልካቾቻችን ሁሌም እንደምንላችሁ ለቻናላችን አዲስ የሆናችሁ ቻናሉ ላይክ፣ ሼር፣ ሰብስክራይብ በማድረግ ሁልጊዜ የምንሰራቸው አስተማሪ የጤና መረጃና መዝናኛ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። እንዲሁም የቻናላችን ቤተሰቦች ሆናችሁ ብዙ ሰዎች ጋር ተደራሽ እንዲሆን የምንሰራቸው አስተማሪ የጤና መረጃና መዝናኛ ቪዲዮዎች ላይክ በማድረግና እንደዚሁም እንዲሰራላችሁ የምትፈልጓቸው አስተማሪ የጤና መረጃና መዝናኛ ቪዲዮዎች ካሉ ኮሜንት ቦክስ ላይ ኮሜንት አድርጉልኝ እያልኩ ቀጥታ ወደ ዛሬው አስተማሪ ክፍል 45 COC ጥያቄና መልስ ወስዳችኋለሁኝ። በድጋሚ መልካም ቆይታ። ለዛሬ በክፍል 45 ይዤላችሁ የቀረብኩት የCOC ጥያቄና መልስ የመጀመሪያው ጥያቄ one of the following is not topical medications ብለን የምንጠራው እንግዲህ topical medication parenteral oral እያልን የምንጠራቸው የተለያዩ medication preparation ይኖራሉ ማለት ነው። topical medication a medication that is applied to the skin and the mucous membrane ማለት ነው። ባጭሩ topical medication የምንላቸው ስኪን ላይና mucous membrane ላይ apply የምናደርጋቸው እነዛ topical እንላቸዋለን ነው። oral የምንለው ደግሞ through mouth በቀላሉ administer አድርጋቸው ከሆነ ማለት ነው። there are different types of oral medication በታብሌት መልክ ሊዘጋጅ ይችላል፣ ካፕሱል ሊሆን ይችላል or suspension syrup በፓውደር መልክ የሚዘጋጁ ሊሆን ይችላል፣ intercoated ብለን የምንጠራቸው ማለት ነው። and then lozenges others topical medications ብለን የምንጠራቸው እንደ ናዛል or ear eye drops ብለን የምንጠራቸው እንደ rectal vaginal suppository aerosol spray ብለን የምንጠራቸው and others በክሬም መልክ በጀል መልክ በሻምፖ መልክ ሊዘጋጁ ይችላሉ ማለት ነው። ቶፒካል የምንላቸው parenteral የምንላቸው administering medication through injection ማለት ነው። በተለያዩ በኢንጀክሽን መልክ የምንሰጣቸው ስፔሻሊ intravenous, intramuscular, subcutaneous እና intradermal these are the four parenteral medication administration commonly used ብለን የምንጠራቸው ማለት ነው። ከዚህ ውስጥ ቶፒካል ሜዲኬሽን አድሚኒስትሬሽን ያልሆነ የትኛው ነው? መጀመሪያ ላይ አይ ኦይንትመንትስ then antihelmintic nasal drops and ear drop ነው የሚላል። ስለዚህ እነዚህ ላይ ስናይ አይ ኦይንትመንት nasal drop and eye drops are it is ምንድነው parts or types of topical medications ብለን የምንጠራው ታይፕ ነው ማለት ነው። but antihelmintic ብለን የምንጠራቸው እንግዲህ helminths ማለት የተለያዩ parasitic infection ለመቀላሉ ለማከም የምንጠቀምበት ማለት ነው። እነዚህ metazoal infections ምንላቸው antihelmintic ማለት antiparasitic medications ብለን የምንጠራቸው ነው። ያልሆነው አይ ኦይንትመንት ናዛል ድሮፕ እና ear drops ብለን የምንጠራው ቶፒካል ሜዲኬሽን ነው። አንቲሄልሚንቲክ ናት ቶፒካል ሜዲኬሽን ማለት ነው። ሁለተኛው ላይ the time interval between infestations of the host and the appearance of the first sign and symptom ነው። ከኤክስፖዠር እስከ መጀመሪያው ሳይን ኤንድ ሲምፕተም እስከሚታይበት ጊዜ ያለው ምን ኢንተርቫሉ ምን ይባላል ነው። ኢንፌስቴሽን ብለን የምንጠራው ኮሎናይዜሽን፣ ኢንኩቤሽን ፔሪድ እና ኮሚኒኬብል ፔሪድ ብለን የምንጠራው እንግዲህ ኮሚኒኬብል ፔሪድ ማለት the time for an infectious agent to be transferred from infected person to others ማለት ነው። በሽታው ከተያዘው ወዳልተያዘው የሚተላለፍበት ጊዜ ያ ኢንኩቤሽን ፔሪድ ኮሚኒኬብል ፔሪድ ብለን እንጠራለን። ኮሎናይዜሽን የምንለው ግን the presence and multiplications of microorganisms without tissue or invasion or damage ማለት ነው። ቲሹን ዳሜጅ or ኢንቬዝ ሲያደርግ በቀላሉ ማይክሮኦርጋኒዝሞች ፕሬዘንስ እና መልቲፕሊኬሽን ማለት ነው within the body but infestation የምንለው ሎጅመንት ዴቨሎፕመንት ሪፕሮዳክሽን መግባት ማለት ነው ማድረግና ሪፕሮዲዩስ ማድረግ of arthropod on the surface of the clothes and the body ነው ሰውነታችን ላይ ወይም ልብሶቻችን ላይ ማለት ነው that is infestation ብለን የምንጠራው ነው። እንግዲህ አሁን ጥያቄው ላይ interval between infestations or infestation of the host or the entry of microorganism exposure to disease causing agent and the first appearance of the first sign and symptom ማለት ነው exposed ከሆነበት የመጀመሪያው sign and symptom እስከሚታይበት ጊዜ ያለው ምን ይባላል ከተባለ incubation period ብለን እንጠራዋለን ማለት ነው። time interval between infestation of host and the first the appearance of the first sign and symptom ማለት ነው።
ሌላው ሶስተኛው ላይ ናሶኮሚያል ኢንፌክሽን ያልሆነው ነው። ናሶኮሚያል ኢንፌክሽን ማለት እንግዲህ ሆስፒታል አኳርድ ኢንፌክሽን ነው፣ ሄልዝ ኬር አሶሲኤትድ ኢንፌክሽን ነው፣ ሄልዝ ኬር ፋሲሊቲ አኳርድ ኢንፌክሽን ብለን እንጠራለን ማለት ነው። ከዚህ ውስጥ ናሶኮሚያል ኢንፌክሽን ያልሆነው ማን ነው ስንል ካፕ ወይም ኮሚኒቲ አኳርድ ኢንፌክሽንስ ብለን የምንጠራው ማለት ነው። ዲስ አር ናት ናሶኮሚያል ሆስፒታል አኳርድ ኢንፌክሽን አይደለም ነው። So the correct answer is community acquired infection። አራተኛው ላይ nursing responsibility during ambulance transportation include all except ማለት ነው። እንግዲህ ፔሸንታችንን በአምቡላንስ ትራንስፖርት በምናድርግበት ሰዓት ምን አይነት ሪስፖንሲቢሊቲ አለን ነው። ከዛ ውስጥ ያልሆነው ነው። አንደኛው living alone the client in ambulance, loading and unloading the patient on stretcher and chair ሎድ አንሎድ ማለት መጫን ማውረድ ማለት ነው። ፔሸንት ኬር ኤንድ ሪስትሬን ዱሪንግ ትራንስፖርቴሽን ዩዝ ኦፍ ኮሚኒኬሽን ኢኩዊፕመንት ሲስተም ማለት ነው። ከዚህ ውስጥ እንግዲህ ለአምቡላንስ ትራንስፖርት በምናድርግበት ሰዓት በቀላሉ የነርሲንግ ሪስፖንሲቢሊቲ ያልሆነው ማንኛው ነው ስንል ሊቪንግ አሎን ደ ክላይንት ኢን አምቡላንስ ነው። በፍጹም ፔሸንታችንን ወይም ክላይንታችንን አምቡላንስ ውስጥ ትተን ብቻውን ትተን መሄድ የለብንም ማለት ነው። ዲስ አር ናት ሮልስ ደ ሪስፖንሲቢሊቲ ኦፍ ዲ ነርሲንግ ማለት ነው። ሶ ኤክሰፕት ነው ኤ ላይ ያለው ነው የሚሆነው ማለት ነው። አምስተኛው which one the following is correct orders abdominal examination። ግን abdominal examination especially non pregnant state ከሆነች አድሚኒስተር ወይም በምንሰራበት ሰዓት ኤግዛማይን በምናድርግበት ሰዓት የምንከተለው ነን ፕሬግናንት የሆነች ከሆነ ኢንስፔክሽን አለ፣ ኦስከልቴሽን አለ፣ ፐርከሽን እና ፓልፔሽን ዲስ አር the correct orders ማለት ነው። በብዛት ግን ደግሞ አሁንም በምንሰራበት ሰዓት ምን አለ ማለት ነው ነፍሰ ጡር እናቶች ከሆኑ መጀመሪያ ኢንስፔክት ማድረግ ነው። ደን ፓልፔት እናድርጋለን፣ ደን ኦስከልቴት እናድርጋለን ማለት ነው። ዲስ አር ነን ፕሬግናንት የሆነ እናቶች ሊሆን ይችላል ኦር ሜን ሊሆን ይችላል ወንዶች ሊሆን ይችላሉ። ኤግዛሚን ስናደርግ መጀመሪያ ኢንስፔክት ከዛ ኦስከልቴት ፐርከስ እና ፓልፔት እናድርጋለን ማለት ነው። ሌላው ስድስተኛ ላይ ኒውቦርን ኬር ኢንክሉድ the following except ማለት ነው። እንግዲህ ኒውቦርን ኬር ብለን የምንጠራቸው አሉ። ኒውቦርን ኬር ማለት አንድ ልጅ እንደተወለደ ወዲያውኑ የምንሰጠው ማለት ነው። ሶ ስቴፕስ ኦፍ ኒውቦርን ኬር ወደ 9 ስቴፖች ይኖራሉ ነው። የመጀመሪያው ዴሊቨሪ ኦፍ ቤቢ ኤንድ ፕሌስ the baby to mother's abdomen ነው። ከዛ ድራይ እናድርጋለን። ሶስተኛው ላይ ሰክ ማድረግ ነው። ኤሮይ ከአፍንጫው ካፉ የተለያዩ ሴክሬሽን ማኑዋል ሳከር በመጠቀም ደን አፕጋር ስኮር እንሰራለን ማለት ነው። ከዛ አራተኛ ላይ ኮርድ ኬር፣ አምስተኛ ላይ ስኪን ቱ ስኪን ብሬስ ፌዲንግ ኮንታክት ምንለው ማለት ነው። አይ ኬር፣ ኢሚናይዜሽን፣ ዌት ሜዠርመንት ኤንድ ፋይናሊ አይደንቲፊኬሽን ታግ ነው። ሶ የኒውቦርን ኬር ስቴፕ ያልሆነው ወይም ኬር ያልሆነው ማለት አይ ኬር፣ ኮርድ ኬር፣ ኢኒሺየት ፎርሙላ ፊዲንግ ኤንድ ኢሚናይዜሽን። እንግዲህ ኢኒሺየት የምናደርገው ምንድነው እንደተወለደ አዲስ ለተወለደ ልጅ ስኪን ቱ ስኪን ኤንድ ብሬስት ፊዲንግ እንጂ ፎርሙላ ፊዲንግ ኢኒሺየት አናደርግም ማለት ነው። ሶ ኢኒሺየት ፎርሙላ ፊዲንግ ኢዝ ናት ፓርትስ ኦፍ ኒውቦርን ኬር ማለት ነው። ሶ ሲ skin to skin breastfeeding contact የምንለው አለ። then the correct answer is one of the is not contraindicated for cleansing enema። ለክሊንሲንግ ኢነማ contraindicate ያልሆነው ነው። እንግዲህ ክሊንሲንግ ኢነማ በምንልበት ሰዓት introduction of fluid to the rectum and sigmoid colon for the purpose of ምንድነው cleansing out wash out of the rectum ማለት ነው። ሬክተሙን wash out ለማድረግ የምንጠቀምበት ነው። እንግዲህ ኢነማን በምንሰራበት ሰዓት there are contraindication ነው። contraindication ማለት በፍጹም መሰራት የሌለበት ነው። ሶ ሬክታል ኢንፌክሽን፣ ማዮካርዲያል ኢንፋርክሽን ኦር ሀርት ፌለር ብለን የምንጠራው ሲኤችኤፍ፣ ጋስትሪክ አልሰር፣ ሄሞሮይድ ብለን የምንጠራው። ሶ ለክሊንሲንግ ኢነማ ኮንትራኢንዲኬት ያልሆነው ማንኛው ነው ከተባለ ጋስትሪክ አልሰር ነው። ጋስትሪክ አልሰር ኢዝ ናት ኮንትራኢንዲኬት ፎር ክሊንሲንግ ኢነማ ነው። ስምንተኛ ላይ ቴክኒክ ኢን ፊዚካል ኤግዛሚኔሽን ዳት ኢዝ ቱ አሰስ ሙቭመንት ኦፍ ኤር ስሩ ደ ትራኪያ ማለት ነው። ስሩ ትራኪያ ኤር ሙቭመንቱን አሰስ የምናድርገው የፊዚካል ኤግዛሚኔሽን ቴክኒክ ማለት ሊሆን አውስከልቴሽን፣ ፓልፔሽን፣ ፐርከሽን ኤንድ ደን ኢንስፔክሽንስ ብለን የምንጠራው ነው። ሶ የኤር ሙቭመንቱን ስፔሻሊ ቼስት ላይ ፕሌስ በማድረግ የምንሰራው ነው። ዳት ኢዝ ኦስከልቴሽንስ ብለን እንጠራለን ማለት ነው። ሌላው ዘጠነኛ ላይ one of the following is objective data። እንግዲህ ዴታን በምናይበት ሰዓት ሰብጀክቲቭ ኦብጀክቲቭ ዴታ ብለን የምንጠራቸው አሉ። ሰብጀክቲቭ የምንላቸው or the symptom ብለን የምንጠራው ነው። express his or her feeling by him or her selves ማለት ነው። no one make sure about his feeling ማለት ነው። ስለሱ ማንም እርግጠኛ ሊሆን የማይችል ከሆነ that is subjective ነው። ኦብጀክቲቭ የሚባሉት ግን it is observable and measurable data ብለን የምንጠራው it is sign እንላለን ማለት ነው። so observe measure ማድረግ ይችላቸው ቼስት ፔን ይለናል። ፔንን በቀላሉ ኦብዘርቭ ሜዠር ልናደርገው አንችልም። ኮምፕሌን ኦፍ ዲዝነስን እንደዚሁ ሶ አን ኢቫሉዌሽንስ ኦፍ ብለድ ፕሬሸርስ አር the sign or
ኦብጀክቲቭ ዴታ ማለት ነው። ሶ የኦብጀክቲቭ ዴታ አንዱ ፓርት ነው ማለት ነው። ብለድ ፕሬሸር ሜጀርመንት ነው። ስለዚህ ኮሬክት አንሰር ኢዝ ሲ ነው። which one of the following medication administration intravenously ነው? ቤዛንቲን ፔንሲሊን፣ ፔንሲሊን፣ ፕሮኬን ፔንሲሊን፣ ቴታነስ አንቲቶክሶይድ እና ሴፍትሪያክዞን። እንግዲህ ቴታነስ አንቲቶክሶይድ፣ ፕሮኬን ፔንሲሊን እና ቤዛንቲን ፔንሲሊን ኢንትራመስኩላርሊ ይሰጣሉ ነው። ከዚህ ውስጥ ኢንትራቬነስ መሰጠት የሚችለው ማንኛው ነው ከተባለ ሴፍትራክዞን ነው። ሴፍትራክዞን እንግዲህ በሁለት ወይ ነው አይኤም ኦር አይቪ መሰጠት የሚችል ሜዲኬሽን ስለሆነ አይቪ መሰጠት የሚችለው ከነዚህ ውስጥ ሴፍትሪያክዞን ይሆናል ማለት ነው። ለተለያዩ ለታይፎይድ በሽታ ሊሆን ይችላል። ኤንድ አዘርስ ባክቴሪያል ሜዲኬሽኖች ካሉ እነዚህ ሴፋሎስፖሪን ሰርድ ጀነሬሽን ሴፋሎስፖሪን ግሩፕስ ብለን የምንጠራቸው ማለት ነው እነሱ ነው። ሌላው one of the following is not characteristics of ethical nurse ማለት ነው። የኢቲካል ነርስ ካራክተሪስቲክ ያልሆነው ኤ ኤምፓቲ፣ ፕራይቬሲ፣ ኮንፊደንሻሊቲ ኤንድ ሲምፓቲ ነው። እንግዲህ ፕራይቬሲ ማለት የሰውን ገመና መጠበቅ ነው። ኮንፊደንሻሊቲ ማለት ኪፒንግ ሴክሬት ማለት ነው። እንግዲህ ኤምፓቲ ማለት ባጭሩ ኢንቮልቭ ነው። ፊልስ ዋት someone else feel while sympathy was not ነው or our ability to understand how someone feels ማለት ነው። ለዚህ ሰውየው ምን እንደሚሰማው የሰውየውን ስሜት በቀላሉ አንደርስታንድ ማድረግ ማለት ነው። በራሱ ጫማ ወይም በፔሸንታችን ጫማ ላይ ሆነን ከሆነ that is empathy ብለን እንጠራለን ማለት ነው። ሲምፓቲ የምንለው involve understanding someone else emotion but from your own perspective ማለት ነው። እንግዲህ ሲምፓቲ ብለን የምንጠራው የሰዎችን ስሜት አንደርስታንድ ማድረግ የምንችለው ወደ ራሳችን ፐርስፔክቲቭ አንጥተን ከሆነ ሲምፓቲ ነው። ሶ የነርስ ካራክተሪስቲክ ደግሞ ማንኛው ነው ወይንም ያልሆነው ማንኛው ነው ከተባለ ኤምፓቲ ነርስ ካራክተሪስቲክ ነው። የሌሎችን ስሜት እንደራስ አድርጎ መስማት ማለት ነው። ወይም ስሜታቸው ለናንተ ስሜት በነሱ አገላለጽ ማለት ነው። ያን መሰማት ማለት ነው። someone feels የሚያደርጉት ያንን አንደርስታንድ ማድረግ ነው። ሲምፓቲ ግን not characteristics of ምድረው ማለት ነው ኢቲካል ነርስ ማለት ነው። ሶ ሲምፓቲ ምክንያቱም ሲምፓቲ የምንለው የነሱን ስሜት ሳይሆን ስሜታቸውን ወደኛ አምጥተን በእኛ ረዳድ ስለሆነ ማለት ነው። በቀላሉ ፊል የምናደርጋቸው አንደርስታንድ የምናደርገው that is not ethical nurse ማለት ነው። ሶ empathy, privacy, confidentiality are it is characteristics of ethical nurse ማለት ነው። ሌላው the patient complain pain administer anti-pain medication intramuscular in gluteal muscle after injection leg is difficult to movement or prosthesis ብለን paralysis ብለን one nerve is damage ነው። femoral, sciatic, popliteal and brachial ብለን የምንጠራው ነው። እንግዲህ ከዚህ ውስጥ ግሉቲያል ኤሪያ ላይ ኢንጀክት በምናድርግበት ሰዓት sciatic nerve ብለን የምንጠራው አለ ማለት ነው። that is ነው ማለት ነው። ሌላው 500 milligram medication in 500 ml solution for 6 hours by 20 GTT drops factors per through ነው የሚለን እንግዲህ 52 48 35 28 ይላል። ግሬን ስንሰራ ባጭሩ ድሮፕ አማውንትስ ኦፍ ሶሉሽን ታይምስ ድሮፕ ፋክተርስ ሲካፈል hours times minute አድርገን ነው የምንሰራው ማለት ነው። ሶ 500 በ20 6 በ60 ስናደርገው 27.77 ይመጣል። then approximately ስናጠጋጋው 28 ይሆናል ማለት ነው። ሶ 28 ድሮፕ ፐር ሚኒት ማለት ነው። 500 ኤምኤል በ6 ሰዓት እንዲያልቅ ከተፈለገ ማለት አንዷን ኤምኤል በ20 ጂቲቲ ያደረገ ማለት ነው ቢያንስ በደቂቃ 28 ጊዜ ድሮፕ ማድረግ አለበት። that is so the correct answer is no። ሌላው the minimum recommendations of antenatal visit based on WHO ነው። እንግዲህ WHO definition ወይም WHO recommend የሚያደርገው antenatal care ፋንክ ብሎ ቀይሮታል። focused antenatal care ብለን የምንጠራው ነው። በፊት ላይ በትራይሚስተር ነበር። ትራይሚስተር first trimester, second trimester, third እስከ 3 ወር እስከ 6 ወር እና ከ7 እስከ 9 ባለው ማለት ነው አድርገው በ3 ክላሲፋይ አድርገው ነበር። and currently focused antenatal care ደግሞ ቪዚቱን ወደ ስንት አምጥቶታል? ወደ 4 አምጥቶታል ማለት ነው። so the correct answer is D። ሌላው 15ኛ client who is unconscious need frequent mouse care ማለት ነው። unconscious ለሆነ when performing mouse care then bed position ማለት Trunderberg, side lying, supine and ፎለር ፖዚሽን። እንግዲህ ፎለር ማለት በቀላሉ ሲቲንግ ፖዚሽን ማለት ነው ወይም ከ45 እስከ 60 ዲግሪ። ሱፓይን ማለት ባክ ላይንግ ነው። ሳይድ ላይንግ እና ትራንደርበርግ ወይም ሾክ ፖዚሽን ብለን እንጠራለን ማለት ነው። እንግዲህ አንኮንሺየስ ከሆነ ፎለር ፖዚሽን መጠቀም እንችላለን ወይም ሲቲንግ ፖዚሽን ማለት ነው። but if the patient is unconscious needs to perform mouse care that types of position for unconscious patient is side lying position ብለን የምንጠራው ነው ማለት ነው።
ሌላው which vaccines give earliest measles, vitamin A, BCG እና DPT ማርሶ ከነዚህ ውስጥ ቀድሞ የሚሰጠው ማንኛው ነው ስንል commonly BCG early ነው at birth ወይም በ45ኛው ቀን ነው የሚሰጠው ማለት ነው so BCG earliest give የሚደረጉ ቫክሲኖች ናቸው ነው the first technique is examining abdomens of a client ማለት ነው እንግዲህ abdominal test በምናደርግበት ሰዓት examination በምንሰራበት ሰዓት the first technique ነው first step is examining abdomen of the client that is inspections ብለን የምንጠራው ማለት ነው መጀመሪያ ኢንስፔክት እናደርጋለን ነው which problem should manage first ነው መጀመሪያ ላይ ማኔጅ መደረግ ያለባቸው fracture, vision problem, bleeding and airway obstruction እንግዲህ እንደ first aid ህግ የመጀመሪያ ላይ ማኔጅ የሚደረገው ABC rule ስለሆነ airway obstruction if there is airway assessment then if there is a presence of obstruction we need to remove the obstruction from the respiratory tract so these are the first problem we need to manage ማለት ነው እንግዲህ ስራ ስንሰራ የመጀመሪያ አደጋ ደርሶባቸው ከመጡ prioritization የምንላቸው አሉ prioritization ማለት which problem manage first ነው so መለየት ማለት ነው sequence መስጠት ማለት ነው based on it is fatality rate ማለት ነው ወይም life threatening illness አቸው classify ማድረግ ነው so airway obstruction manage first ማለት ነው 19 components chains of infection ያልሆኑት እንግዲህ chains of disease transmission cycle ብለን የምንጠራቸው ወደ 6 አሉ ማለት ነው infectious agent reservoir portals of exit mode of transmission and portals of entry then finally susceptible host ብለን የምንጠራው so ከዚህ ውስጥ ምንድነው components of chains of disease transmission cycle ያልሆነው ማንኛው ነው infectious agent ነው portals of entry portals of exit and reservoir for susceptible host and medication these are not ምንድነው ማለት ነው components of chains of infection or disease transmission cycle ማለት ነው እንደዚሁ በመጨረሻ ይላችሁ የቀርብኩት የክፍል 45 COC ጥያቄና መልስ የ20ኛው ጥያቄ terminations of pregnancy before 28 weeks is called ነው ምን ይባላል ነው stillbirth live birth abortion and newborn ብለን የምንጠራው እንግዲህ stillbirth ማለት ምንድነው ከተባለ the birth of an infant that has died in the womb or uterus ማለት ነው ማህፀን ውስጥ ሞቶ የሚወለድ ልጅ ማለት that is stillbirth ነው የምንለው newborn የምንለው neonate ነው the first 28 days of delivery ወይም age less than 28 days that is newborn ወይም neonate ብለን እንጠራለን ማለት ነው live birth ማለት በህይወት ወይም በህይወት የተወለደ እንደማርስ ነው the persons are complete expulsion from the mothers and who is ምንድነው ማለት ነው breathing he is conscious he is ምንድነው ማለት ነው he or she had ምንድነው ማለት ነው heartbeat ማለት ነው ያን የሚያደርግ ከሆነ that is live birth ብለን እንጠራለን ስለዚህ እዚህ ጋር የሚለን terminations of pregnancy before 28 weeks is called ነው 28ኛው ሳምንት ቀድሞ የእርግዝና መቋረጥ ወይ መጨናገፍ ምንም ብለን እንጠራዋለን ከተባለ this is abortion ብለን እንጠራዋለን ስለዚህ ውድ አድማጭ ተመልካቾቻችን በክፍል 45 ይዤላችሁ የቀረብኩት የCOC ጥያቄና መልስ ይመስል ነበር በድጋሚ ለቻናላችን አዲስ ሆናችሁ ቻናሉን ላይክ ሼር ሰብስክራይብ በማድረግ ሁሉ ጊዜ የምንሰራቸው አስተማሪ የጤና መረጃና መዝናኛ ቪዲዮዎች ብዙ ሰዎች ጋር ተደራሽ እንዲሆኑ አድርጉልኝ እያልኩኝ የዛሬን አበቃው ሰላም ሁኑልኝ